ከ25 በኋላ የፌዴሬሽን ምክር ቤትም በተመሳሳይ መንገድ የሚሰጠው ውሳኔ ሌላ ነገር ካለ አይሰራም ማለት ነው። ምክር ቤቶች እና ከፍተኛ የህግ አስፈጻሚ አካል የፌዴራል መንግስት ምንም አይነት ግንኙነት ማድረግ የማይችል መሆኑን ከውሳኔ ላይ ደርሷል። የአዲስ አበባና የመቀለ የፖለቲካ መካረር የባሰበት መጥቶ የመጨረሻው አካል ልትበጠስ የተቃረበች ይመስላል። ነገሮች ከሚገመተው በላይ የፈጠኑ ይገኛሉ። እዚህ ሳምንት ክንዋኔዎችም ለዚሁ ማሳያ እንደሆኑ የተነገረ ነው። ኦራምባ ታይምስም በዚህ ጉዳይ ላይ ተጨማሪ ጥንቅር አለው። ብራችን ቆዩ። ካለፉት 2 ዓመታት ጀምሮ በኢትዮጵያ የታየው የፖለቲካ ለውጥን ተከትሎ በማዕከላዊ መንግስትና ህወሓት እየተካረረ የመጣው መሳሳብ አሁን ሀገሪቱን ወዴት ይወስዳት ይሆን የሚል ጥያቄ በበርካቶች ዘንድ እንዲፈጠር ምክንያት ሆኗል። ሁለቱም በሁለት ጎራ ያሉ ኃይሎች ላለፉት 2 አስርት ዓመታት በኢትዮጵያ መጻይ ጉዞ ላይ አብረው ነገሮችን ዳላበቁ ፍጹም ባልተጠበቀ መልኩ የፈጠራቸውን ትልቁ ግንባር ኢህአዴግን አፍርሰው እየተወነጃጀሉ ይገኛሉ። እናም ያለፉት 2 ዓመታት አንዱ አንዱን እየወቀሰ ሀገሪቱ የተላላቅ መሪዎች መስዋዕትነትን ጨምሮ በርካታ አስደንጋጭ ሁነቶች እያስተናገደች እዚሁ ምዕራፍ ላይ ተደርሷል። ይሁን እንጂ ያላቸውን ልዩነት በርቅም ሆነ በድርድር አጥበው መፍትሄ አበጃሉ የተባሉት የሀገሪቱ ፖለቲከኞች መስማማትን ኩፍኛ ተጠይፈውና ተጥላልፈው ረከዛም በከፋ ከፊሎቹ ወደ ዘብጥያ ተወርሮ በተለይም የኢህአዴግ ወራሽ ነኝ በሚለው ብልጽግናና ህወሓት መካከል ያለው ቁርሾ ተለጥጦ ከዛም አልፎ የህዝቦችን እድል የሚወስን በሚመስል መልኩ ኢትዮጵያና ትግራይ ሊያፋታ ጫፍ ላይ የደረሰ ምዕራፍ ላይ ተደርሷል። የፌዴራል መንግስት በኮቪድ ምክንያት አራዝሚዋለሁኝ ያለው ምርጫ ሳይጠበቅ አድርጓለሁኝ ማለቱ፣ ከዚህም አልፎ የትግራይ ክልል ምርጫ እንዳልተደረገ የሚታሰብ ነው ማለቱ የህወሓት ሰዎችን ያስቆጣ ጉዳይ እንደነበር የሚታወስ ነው። እርግጥ ነው የህወሓት ሰዎች መንግስት አድርጓለሁኝ እያለ ያለው ምርጫ የማድረግ ህጋዊ ስልጣን የለውም፣ ምክንያቱም ስልጣኑ መስከረም 25 አብቅቷል። ከዚህም ባለፈ 2.7 ሚሊዮን ህዝብ የተሳተፈበት የትግራይ ምርጫ ውድቅ የማድረግ ምንም አይነት ሞራል የለውም ሲሉ ይከሳሉ። የሁለቱም የህወሓት ስራ አስፈጻሚ አባላቶች አቶ አስመላሽ ወልደ ስላሴና አቶ ጌታቸው ረዳ የሰሞኑ የቴሌቪዥን መልእክትም ይህንን ሀሳብ የሚያጠናክር ነበር። ከረም 25 በኋላ አዲስ መንግስት መመስረት የነበረበት ዘመን ነው። ምርጫ ስላልተደረገ አዲስ መንግስት መመስረት አልተቻለ፣ ፌደራል ደረጃ የሌሎች ክልሎችም። ስለዚህ ይህ መንግስት ህጋዊ ስላልሆነ በተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት፣ በሚኒስትሮች ምክር ቤት፣ በጠቅላይ ሚኒስትር የሚሰጡ ትእዛዞች እና ውሳኔዎች፣ የሚወጡ ህጎች ትግራይ ላይ ተቀባይነት የላቸው። ማንኛውም ሰው ሊሰበሰብ የሚችልበት ቦታ ላይ እንደሚዋዩ ሰዎች ነው መቆጠር የሚችሉት። እነሱ የሚወስኑት ውሳኔ ገዢ ሊሆን አይችልም። ያለ የፌዴሬሽን ምክር ቤት የሚባለው የክልሎች ውክልና ሳይኖረው የታደሰ የክልሎች ውክልና ሳይኖረው ዝም ብሎ ተነስቶ እንደ ተቋም ተነስቶ ይሄን እናደርጋለሁ ሌላ አይችልም። ስለዚህ ይህ መንግስት ህጋዊ ስላልሆነ በተወካዮች ምክር ቤት፣ በፌዴሬሽን ምክር ቤት፣ በሚኒስትሮች ምክር ቤት፣ በጠቅላይ ሚኒስትር የሚሰጡ ትእዛዞች እና ውሳኔዎች፣ የሚወጡ ህጎች ትግራይ ላይ ተቀባይነት የላቸውም። ጠቅላይ ሚኒስትር ሆኖ የሚሰጡት ትእዛዝ ማንንም ባይ እንዳያደርግም ነው። በዚህ ኮንትራክት ላይ በዚህ ፌዴሬሽኑን ለማስቀጠል በሚያስችል ክልሎች በሰጡት ኃላፊነት ብሔር ብሔረሰቦች በሰጡት ውክልና ላይ ተመስርቶ ጠቅላይ ሚኒስትር የሆነ ሰው ከውክልናው ውጭ ጠቅላይ ሚኒስትር ሆኖ መቀጠል ስለማይችል የፌዴራል መንግስት በበኩሉ በህወሓት በኩል እየተነሱ ያሉ ከህጋዊነት ጋር የተያያዙ ክሶች ውንጀላዎችና የተስፈኞች አባባሎች ናቸው። እናም እስካሁን ያዛባ ነው የህግ አካሄድ የለም፣ ከመስከረም 25 በኋላም ቢሆን ስልጣን ላይ እንዳለን ሁሉ ሊያውቅ ይገባል ሲል በሚዲያዎች በኩል ግልጽ አድርገዋል። የፓርላማ አፈ ጉባኤው አቶ ታገሰ ጫፉና የፌዴሬሽን ምክር ቤት አፈ ጉባኤው አቶ አደም ፋራህ መግለጫዎችም የሚታወሱ ናቸው። በመንግስት በኩል የተባለ ነገር ባይኖርም በቅርቡ የተካሄዱ ወታደራዊና የፖሊስ ትርኢቶች የፌዴራል መንግስት በዙፋኔ ላይ ለሚመጡ ኃይላት ማስጠንቀቂያ ይሆንልኝ ብሎ ያደረጋቸው እንደነበሩ በርካቶች አስተያየታቸውን እየሰነዘሩ ይገኛሉ። ያም ሆነ ይህ
አሁን በ11ኛው ሰዓት ላይ የተደረሰ ይመስላል። ከቀናት በፊት ኢትዮጵያ በታሪክዋ አድርጋው የማታውቅ ከአንድ የትግራይ ተወካይ ግለሰብ በስተቀር ትግራይ የሌለችበት ምክክር አደረገች። ይህ በሀገር ውስጥም ሆነ በውጭ ያሉ የታሪክ ልሂቃን ቀልብ የሳበ አስደንጋጭና አስገራሚ ክስተት ነበር። ነገርየው ፖለቲካሊ ኮንሽንስ በሆነ ኢትዮጵያውያንን ጭምር ግርምት ይፍጠር እንጂ የፌዴራል መንግስት ምንም ሳይመስለው ያካሄደው የትግራይ መንግስትም አባላቱን እንዳይሳተፉም ጭምር ያደረገበት ባጭሩ በሁለቱም በኩል ያለው ውጥረት ይስተካከላል ከሚል ተስፋ ይልቅ ተስፋ አስቆራጭ ሆኖ ትግራይና ኢትዮጵያ እየተራራቁ ለመምጣታቸው ሁነኛ ማሳያ ሆኗል። መቼ ብቻ የፌዴራል መንግስት በትላንትናው ዕለት ከትግራይ ክልል መንግስት ጋር ምንም አይነት ግንኙነት አላደርግም የሚል ውሳኔ ማድረጉ ጉዳዩን ይበልጥ አሳሳቢ አድርጎታል። ምክር ቤቱ በትግራይ ክልል መንግስት ላይ 3 ውሳኔዎችንም አሳልፌያለሁኝ ብሏል። የመጀመሪያው የትግራይ ክልል ያካሄደው የህገ መንግስታዊ ምርጫ ነው። ስለዚህም ከተመሰረቱ የትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚ አካላት ጋር የፌዴራል መንግስት ምንም አይነት ግንኙነት አያደርግም የሚል ሲሆን፣ ሁለተኛው የፌዴራል መንግስት የትግራይ ህዝብን የልማትና መሰረታዊ አገልግሎቶች ፍላጎት ማዕከል በማድረግ የከተማና የቀበሌ አስተዳደርን ጨምሮ በክልሉ ከሚገኙ ህጋዊ ተቋማት ብቻ የስራ ግንኙነት ያደርጋል። እንዲሁም በሶስተኛ ደረጃ የውሳኔውን አፈጻጸም በፌዴሬሽን ምክር ቤት አፈ ጉባኤና ጉዳዩ በሚመለከተው ቋሚ ኮሚቴ ክትትል የሚደረግበት ይሆናል የሚሉ ውሳኔዎች ማሳለፉን በራሱ በመንግስት ሚዲያዎች በኩል አሳውቋል። ምክር ቤቶች እና ከፍተኛ የህግ አስፈጻሚ አካል የፌዴራል መንግስት ምንም አይነት ግንኙነት ማድረግ የማይችል መሆኑን ከውሳኔ ላይ ደርሷል። የፌዴራል መንግስት እንዲህ ይበል እንጂ የህወሓት ከፍተኛ አመራሮች ከመስከረም 25 በኋላ ከማዕከላዊ መንግስት ጋር ያላቸውን ግንኙነት እንደሚያበቃ ቀደም ብለው በተደጋጋሚ ሲናገሩ መቆየታቸው የሚታወስ ነው። ከዚህም ባለፈ ከቀናት በፊት ህወሓት በህዝብ ተወካዮች ምክር ቤት እንዲሁም የፌዴሬሽን ምክር ቤትና በተለያዩ የፌዴራል መንግስት የፖለቲካ ሹመት ቦታዎች ላይ ያሉ አባላቶቹ ኃላፊነታቸውን ለቀው እንዲወጡ ማዘዙ የሚታወቅ ነው። አሁን ላይ የመጨረሻዋ ክር ልትበጠስ የተቃረበች ይመስላል። ማዕከላዊ መንግስት ግንኙነቴን አቆማለሁ ከማለት አልፎ ድጎማም አላደርግም እስከ ማለት ደርሷል። የፌዴራል መንግስት ይህንን ሲል ግን ከተቋማት ከከተማ መስተዳድሮ ና ቀበሌዎች እንዲሁም ከታችኛው መዋቅር ያለን ግንኙነት እንዳለ ነው ሲል ተደምጿል። የፌዴራል መንግስት እንዲህ ማለቱ ግን በአንድ በኩል ጥያቄ ጭረዋል። በትግራይ ክልል በኃላፊነት መዋቅሮች ላይ የሚገኙ አመራሮች የማን ሆኑና ወይስ ውስጥ ለውስጥ የሰራሁት ስራ አለ እያለን ነው የሚሉ በርካቶች ናቸው። ለማንኛውም የፌዴራል መንግስት ውሳኔ በርካታ አስተያየቶችን እያስተናገደ ነው። ፌዴራል መንግስት የወሰነው ውሳኔ ተገቢ ነው። በመገዳደር ላይ ያሉ የፖለቲካ ኃይሎች ለማንበርከክ ሁነኛ ዘዴ ነው። ኪሳቸው ሲደርግ ጸጥ ረጭ ብለው ይገዛሉ የሚሉ ጥግ የያዙ አስተያየቶችም ከመንግስት ደጋፊዎች በኩል ሲሰነዘሩ የሚስተዋሉ ናቸው። በአንጻሩ ደግሞ በተለይም በትግራይ በኩል በርካታ አስተያየቶችን እየተሰነዘሩ ይገኛሉ። የሚገርመው ግን በመሰንዘር ላይ የሚገኙ አብዛኞቹ አስተያየቶች በውሳኔው ከመስጋትና ተገቢ ያለመሆኑን ከመከራከር ይልቅ የሚጠበቅ ውሳኔ እንደነበርና ለቀጣይ የትግራይ ጉዞ ገፊ መሆኑን የሚያመላክቱ መሆናቸው ነው። ጥቂቶቹን ለመጥቀስ ያክል ውሳኔው አሳፋሪና ትግራይን የመግፋት ተግባር ነው። ውሳኔው በፖለቲካና በህግ ትርጉም ረገድ ሲታይ ከአሁን ሰዓት ጀምሮ ትግራይ የኢትዮጵያ አካል አለመሆኗንና እንደ ማንኛውም ጎረቤት ሀገሮች የምትታይ መሆኗን መንግስት በማያሻማ መልኩ በገዛ ፈቃዱ በይፋ ያወጀበት ታሪካዊ ውሳኔ ነው። ማሌዥያ በሲንጋፖር ያወጀችው ታሪክ እዚሁ ተደገመ። ትግራይ የነጻነት ጉዞዋ ጀመረች። መንግስት በየዋህነት ያወጀው መልካም እርምጃ ለትግራይ ነጻነት የሚሉና መሰል አስተያየቶች የፌዴራል መንግስት ውሳኔን ተከትሎ ከብዙዎቹ እየተሰነዘሩ ያሉ ሀሳቦችና አስተያየቶች ናቸው። እውነትም በትግራይና በኢትዮጵያ መካከል ያለው ሽንክር ልትበጠስ የመጨረሻው ደረጃ ላይ የደረሰች ይመስላል። በዛሬቱ በትንሹም በትልቁም ተቃርኖ በዛባት ኢትዮጵያ በሚቀጥሉት ደቂቃዎች፣ ሰዓታት፣ ቀናትና ወራት ምን ልንሰማና ልንመለከት እንደምንችል አሁንም እርግጠኞች አይደለንም። ይህ ጉዳይ የበርካቶች ጥያቄና ስጋት ሆኖ ቀጥሏል። ክብሯን የአውራምባ ቤተሰቦች አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አውራምባን ሰብስክራይብ ያድርጉ።